የኮሮና ቫይረስ መከሰትን ተከትሎ በዓለም አቀፍ ደረጃ አምራች ኢንዱስትሪው ላይ የኢኮኖሚ መላሸቅ እያስከተለ ይገኛል። ይህም የዓለምን ኢኮኖሚ በብዙ መልኩ ሲጎዳ ይስተዋላል። ቀደም ሲል በዜናችን ላይ እንዳስተዋልነውም የምርት ግብዓት አቅርቦት ማነስ ደግሞ አምራቹን ዘርፍ በይበልጥ ሊጎዳው እንደሚችልም በስጋትነት ይቀመጣል። በዚህ ላይ ተጨማሪ መረጃዎችን ለማግኘት እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን አቶ ስለሺ ለማ ይባላሉ። በኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ናቸው። እንኳን ደህና መጡ እንግዳችን። በቅድሚያ አመሰግናለሁ። መልካም ለጊዜዎት እያመሰገንን፣ እንግዲህ የኮሮና ቫይረስ ከተከሰተ በኋላ በዓለም አቀፍ ደረጃ በተለይ በአምራች ኢንዱስትሪው ዘርፍ ላይ ያጠላው ጥላ የሚስተዋል ነው። ይህም በዓለም አቀፍ ደረጃም የዓለምን ኢኮኖሚ ከማቀዝቀዝ ጋር ተያይዞ ከፍተኛ አሉታዊ ሚና እያሳደረ እንደሆነም ነው የሚገመተውም አሁን እየተመለከትንም ያለ ነው ይህን ጉዳይ ነው። እና እስቲ በኢትዮጵያ ውስጥ ይህ ዘርፍ በምን ሁኔታ ላይ ነው ያለው የኮሮና ቫይረስ ከተከሰተ ወዲህ? መልካም። የጨርቃጨርቅ እና አልባሳት ኢንዱስትሪ ዘርፉ ያው በአጠቃላይ የማኒፋክቸሪንግ ዘርፎች ውስጥ ከሚገኙ ዘርፎች ውስጥ አንዱ ነው። ይሄ ዘርፍ በተለይም ኤክስፖርት መር በሆነ የልማት አቅጣጫ ላይ ለማሳደግ እና ለማልማት ጥረቶች ሲደረጉ የነበረበት ሁኔታ አለ። ኤክስፖርት እንግዲህ እንደሚታወቀው መዳረሻ ሀገሮች አሉት። በአብዛኛው ከ80% በላይ በአውሮፓና በአሜሪካ ገበያ ላይ ነው እነኚህ ምርቶች የምንሸጣቸው። ስለዚህ የኮሮና ቫይረስ እንግዲህ ከተከሰተ በኋላ በእነኚህ መዳረሻ በሆኑ አገሮቻችን ላይ ከፍተኛ የሆነ ቀውስ ተከስቷል። ስለዚህ በአጠቃላይ በምርት ማምረት እንቅስቃሴና በሽያጭ ላይ ተጽዕኖ ከሚያሳርፍባቸው የስራ ዘርፎች መካከል የጨርቃጨርቅና የአልባሳት ዘርፉ ዋነኛው ነው። ከዚህ ጋር በተያያዘ ቅድምም እንደተጠቀሰው በተለይም ምርቶቹን ለማምረት ግብአቶቹንም ከነኙ ሀገሮች የምናገኝበት ሁኔታ ስላለ ግብአቶቹን ወደ ሀገር ውስጥ ለማስገባትም የማይቻልበት ሁኔታ ፈጥሯል። የተመረቱ ምርቶቻችንም ወደ እነኙ ሀገሮች ለመላክ የማይቻልበት ሁኔታ ስላለ ተጽዕኖ ከፍተኛ ነው በአጠቃላይ። ከዛም በተጨማሪ በየፋብሪካው የሚሰሩ ሰራተኞች በመጀመሪያው እዚህ በሀገራችን ላይ በተከሰተበት ወቅት ላይ የመደናገጥ ሁኔታ ስለነበረ አብዛኞቹ ሰራተኞች ወደ ቤታቸው የመታቀብ ሁኔታ፣ ወላጆቻቸውም እነኚህን ልጆቻቸውን ወደ ቤታቸው ሊሄዱ የሚችሉበት ሁኔታ የተፈጠረ ስለነበረ በአጠቃላይ በምርት እንቅስቃሴው ላይ ተጽዕኖ ያሳረፈበት ሁኔታ ነው ያለውና በኮሮና ቫይረስ በምርት እንቅስቃሴውም ላይ በሽያጭም ላይ ተጽዕኖ ከሚያሳርፍባቸው የስራ ዘርፎች መካከል የጨርቃጨርቅና አልባሳት የስራ ዘርፉ አንዱና መጀመሪያው ነው። እሺ፣ እንግዲህ እስኪ እዚህ ላይ አያይዘው እርስዎም እንዳሉት በአምራች ኢንዱስትሪ ዘርፍ ላይ ነው የሚገኘው የጨርቃጨርቅና የሀገር ኢኮኖሚ ላይም ከፍተኛ የሆነ የራሱ የሆነ አስተዋጽኦና ተጽዕኖ አለው። ስለዚህ ለመሆኑ የዚህ የጨርቃጨርቅ ዘርፍ ኢኮኖሚ እንዳይጎዳ የባለሀብቱና መንግስት ምን እየሰሩ ይገኛሉ? መልካም። እነኚህን ይሄ ችግር ከተከሰተ ጊዜ ጀምሮ ያው በመንግስትም በኩል በተለይም ንግድና ኢንዱስትሪ ሚኒስቴር ይህን የስራ ዘርፍ በተለየ መልኩ የሚከታተለው የኔም ኢንስቲትዩት የተለያዩ ጥረቶችን በማድረግ ላይ ያለንበት ሁኔታ አለ። የመጀመሪያው ከወቅቱ ሁኔታ ጋር የሚያስፈልጉ የአልባሳት ምርቶች ይኖራሉ በሀገራችን ውስጥ። እንደምታውቁት ይህንን በሽታ ለመከላከል የሚያስፈልጉ የበርካታ አልባሳት አሉ። ከነኚህ ውስጥ የመጀመሪያው የፊት መሸፈኛ ማስክ የሚባለው በተለይም ይሄ ለሰፊው ህብረተሰብ ግልጋሎት እና በሽታውን ለመከላከል የራሱን አስተዋጽኦ የሚያደርግ ከመሆኑ አኳያ ፋብሪካዎቹ አደረጃጀቶቻቸውን ለዚህ ሊመጥን በሚችል መልክ እንደገና በመፈተሽ እነኚህ ምርቶች በስፋት ሊያመርቱ የሚችሉበት ሁኔታ፣ ከዛም ባለፈ በተለይም ለሕክምና አገልግሎትም እግዚአብሔር ክፉን ነገር ያርቅልንና ይሄ በሽታ በከፋ ሁኔታ ሀገራችን ላይ ቢከሰት ለሕክምና አገልግሎት የሚውሉ አልባሳትንም ያስፈልጋሉ። በብዛት ፊት ላይ ደራሽ የሚሆኑት የሕክምና ባለሙያዎቻችን ስለሆኑና የሕክምና አልባሳትንም ሊያመርቱ የሚችሉ ጋዋን የሚመስል ሰርጂካል ማስክ እና እነኚህ ጓንትና ሌሎች አስፈላጊ ምርቶችን ሊያመርቱ የሚችሉ ፋብሪካዎችን እነማን እንደሆነ ምን አይነት አቅም እንዳላቸው እነሱን ለማምረት የሚያስፈልጓቸው ነገሮች ምንድን ናቸው ከጥሬ እቃ ጀምሮ እና እነኚህን በማቀናጀት በአጠቃላይ በሶስት ወር ውስጥ የከፋ ነገር ቢያጋጥመን እስከ 1 ቢሊየን የሚሆን የፊት ጭንብል ለህብረተሰባችን ማቅረብ ይጠበቅብናል። እነኚህን 1 ቢሊየን የሚሆን የፊት መሸፈኛ ጭንብሎች
እነማ ሊያመርቱት ይችላሉ? ለምርቶቹ እነማ ግብአት ሊያቀርቡ ይችላሉ የሚለው ባለው ባሁን አደረጃጀታቸው እነኚህን በመፈተሽ ይሄንን ስራ ሊሰሩ የሚችሉበትን ሁኔታ ያመቻቸን ያለንበት ሁኔታ ነው ያለው። አብዛኞቹም እነኚህን ምርቶች እያመረቱ ነው ባሁን ወቅት ላይ። ስለዚህ ተጽኖቹን ለመቀነስ የምናደርጋቸው ሌሎች ጥረቶች ይኖራሉ። ከነኚህ አልባሳቶችም ለፍጆታ የሚሉ የተለያዩ ምርቶችንም በአገር ውስጥ ሊያመርቱ የሚችሉበትን ሁኔታ ዩኒፎርሞች ለፖሊስ ለወታደር ለተማሪዎች የሚያስፈልጉና ለመደበኛ ለህብረተሰቡ የሚቀርቡ ምርቶችን ባሉ አደረጃጀቶቻቸው የሚያመርቱበትን ሁኔታ እየቀየስና ወደዛ አቅጣጫ ይሄድን ያለንበት ሁኔታ ነው። ተጽኖን ለመቀነስ ነኝን ጅምር ስራዎች እየሰራን ያለንበት ሁኔታ ነው ያለው። መልካም እናልባት ዘርፉን ከተመለከተን በተለይ ሀገር ኢኮኖሚን ከመደገፍ አቋያ ሚናው ቀላል የሚባል አይደለም። በተለይም ወደ ውጭ የሚላኩ ምርቶችን በብዛት የሚስተዋሉበት አንዱ የጨርቃጨርቁም ዘርፍ ነውና ይህ አሁን የተከሰተው ነገር ቆይታው ትንሽ የሚራዘም ከሆነ በቀጣይ ዘርፉ በኢኮኖሚም እንዳይጎዳ ይሄም የሀገርን ኢኮኖሚ በተዛዋዋሪ ስለሚጎዳ እንዳይጎዳ የናንተ ኢንስቲትዩትም ሆነ የአምራች ማህበራት ሊሆኑ ይችላሉ በግለሰብም ደረጃ ፋብሪካዎች ራሳቸው ምን አስበዋል? ሌሎች አማራጮቻቸው ምንድናቸው? በቀጣይነት ማስቀጠል ላይ መልካም ይሄ ራሱን የቻለ ስትራቴጂ ከንግድና ኢንዱስትሪ ሚኒስቴር አመራር እየሰጠበት ያዘጋጀን ያለንበት ሁኔታ ነው ያለው። ቅድም የተቀስኩት አደረጃጀቶቻቸውን ማዕከል በማድረግ ለሀገር ውስጥ ፍጆታ የሚውሉ ምርቶችን ሊያመርቱ እንዲችሉ የምናደርገውም ጥረት የዛው ተጽኖን የመቋቋም አንዱ አካል ነው። በዘላቂነት እንደተባለው ምርቶቹን እነኚህን የበለጠ አደረጃጀቶች ተሳስረው በተለይም አነስተኛ ጥቃቅን መካከለኛ ኢንዱስትሪዎች እርስ በርሳቸው እየተመጋገቡ እነኚህ ምርቶች በስፋት ሊያመርቱ የሚችሉበትን ሁኔታ የማየት ለዚህ ስራ የሚያስፈልጋቸውን ድጋፎች በመንግስትም በኩል በተለያዩ የልማት አጋሮችም መስጠት ያለብንን ሁኔታ እየለየን ያለንበት ሁኔታ ነው ያለው። በመንግስት በኩል በቅርቡም እስከ 15 ቢሊዮን ለባንኮች ድጋፍ የተደረገው ያው እነኚህ አምራቾች ሰራተኞቻቸውን ሳይበትኑ የስራ ማስኬጃ አግኝተው ምርት በዘላቂነት ሊቀጥል እንዲችል የማድረግ ነውና ሌሎችም ከቀረጥና ታክስ ጋር የተያዙ ከውጪ የሚመጡ ግብአቶቻቸው በተለይም እነኚህ ወቅታዊ የሆኑ ምርቶቻቸውን በሚያመርቱበት ጊዜ ከቀረጥና ታክስ ነጻ ሆነው ሊያገኙ እንዲችሉ እነኚህን ምርቶች ደግሞ ከውጪ ኢምፖርት በሚያደርጉበት ጊዜ የውጭ ምንዛሪ በቀላሉ ሊያገኙ የሚችሉበት ሁኔታ እና የባንኮችም የወለድና የብድር መክፈያ ጊዜውን እያሸጋሸጉላቸው የመሄድ ሁኔታ አለ። በአጠቃላይ እነኚህን የምርት ስብጥሩን የማስፋት ሁኔታና የምርት ስብጥሩ ወቅቱ ከሚፈልገው አቋያ በዛ ደረጃ ላይ መገኘትን ይጠይቃሉ። እነኚህ ከዛ አቋያ ለሀገራችን ብቻ ሳይሆን ለጎረቤት ሀገሮቻችን በችግር ተጋላጭ የሚሆንበት ሁኔታ ስላለ ኤክስፖርት የምናደርግበትም አሁንም አንዳንድ ትዕዛዞች እየተሰጡ ያለበት ሁኔታ ስላለ እነኛን መሰረት አድርገው ሊሰሩ እንዲችሉ የምናደርግበት ሁኔታ ነው ያለው። ኢንስቲትዩታችን አሁን ያጋጠመውን ችግር በተመለከተ በተለይ በስፋት የሚፈልገው ለአብዛኛው ህብረተሰብ ሊደርስ የሚገባው የፊት መሸፈኛ ማስኩ ነው። ይሄን በተመለከተ ወጥ አገባ እንዳይሆን ወጥ የሆነ መስፈርት አዘጋጅተን ለሁሉም አምራቾቻችን ሊደርስ እንዲችል ይሄ የማስክ ወይም የፊት መሸፈኛው ከጨርቅ ብቻ ሊሰራ እንዲችል አድርገን ምክንያቱም አሁን ካለን አጣዳፊነት አኳያ የተለያዩ ግብአቶችን ከውጪ የምናመጣበት ሁኔታ አይደለም። አገር ውስጥ ባሉ ግብአቶች ሊያመርቱ የሚችሉ አነስተኛም መካከለኛ ትልልቅ ጥቃቅኖች ሁሉ ሊሰማሩበት የሚችሉበት የምርት አይነት እንደሆነ አይተናል። ለዚህ የሚያስፈልጋቸው ድጋፍ ምን እንደሆነ የለየንበትና ቴክኒካል መስፈርቱ በተለይ እስከ ለክልሎች ሁሉ የሰጠንበትና ጥቃቅንና አነስተኛ ድርጅቶችም በዚህ ምርት የማምረት ስራ ላይ በስፋት ሊሰማሩ የሚችሉበትን ሁኔታ ድጋፉን ቴክኒካል የሆኑ ድጋፎች ኢንስቲትዩታችን በቅርብ ሆኖ የሚሰጥበት ሁኔታ ከዛ አንጻር በተለይም አንዳንድ ውዥንብሮችም እንዳይኖሩ ይሄ ለፊት የምንጠቀምበት ማስክ 100% ከጥጥ ብቻ የሚሰራ አይደለም። ምክንያቱም አንዳንድ ጊዜ ምክንያቱም አየር ሲገባና ሲወጣ በጣም ሰርኩሌት ማድረግ መቻል ይኖርበታልና የከጥጥ ብቻ እንደማይሰራ ሁሉ አሳውቀን ኬሚካሎችንም ከንክኪ ጸዱ ሊሆኑ እንዲችሉ እነኚህን መስፈርቶች አዘጋጅተን ለፋብሪካዎቻችን ለክልሎችም ያሰራጨንበትና ይሄንን በመስራት ሂደት የሚያስፈልጉ ድጋፎችን ኢንስቲትዩታችን በስልጠና በማማከር አብሮ ሆኖ የሚሰራበት ሁኔታ ነው ያለው። በአጠቃላይ በአሁኑ ጊዜ
በተለይ በፊት የተለመደው እነኚህ የህክምና ነክ ነገር የሆኑ ስለሆነ ፍቃድ ያስፈልጋቸዋል ይሁን ታስፈልጋቸዋል የሚል ስለነበረ ከበሽታው አጣዳፊነትና ህብረተሰባችን ፈጥነን ከመታደግ አንፃር እነኚህ ፍቃዶች የማያስፈልጉበት ከጤና ሚኒስቴርም ጋር ተነጋግረን በአጠቃላይኛ ባዘጋጀነው መስፈርት መሰረት ሊመረት የሚችልበትና ህዝባችንን ፈጥነን ልንታደግበት ከሌሎች ሀገሮችም ተሞክሮና ነኝህን ስራዎች እየሰራን ያለንበት ሁኔታ ነው ያለው። በዘላቂነት አንዳንድ እንደዛ አይነት ሁኔታዎች ጥሩ አጋጣሚን ነኝህን ምርቶች ለህብረተሰቡን በማቅረብ ፋብሪካዎቹ በስፋት ምርታቸውን የሚያመርቱበትንም እድል ይፈጥራልና ነኝህን አካተን እየሰራን ያለንበት ሁኔታ ነው ያለው። ጥሩ መልካም ስለሽለማ የኢትዮጵያ ጨርቃጨርቅ ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር ስለ ጊዜዎትና ማብራሪያና መሰግናለን። ጥሩ ጊዜ ነው ያለው። እኔም አመሰግናለሁ። ታንክ ዩ።